የሆነ ቡና ልታፈላለን። እንግዲህ ደስ ብሎኛል። አጠቃላይ ለምን እኛ እሷን አናዘፍናትም? እኮ እኮ ማለት ነው። አቅፊያት ነው ማስላት። ምን አገባሽ? ምንድን ነው የምታስጠነቅቅ? እንዳትደርሺ። ምንድን ነው የማልደርሰው? ላልቅስ? ሄሉ እንትን አለች ብዬ ላልቅስ? በቃ እኔ አላውቅም። በቃ ትቡ እኔ እሱን ልረሳ አልቻልኩም። በቃ እኔ ልቤ ላይ የተሰማኝን ነገር በቃ እኔ በቃ ምንም ማድረግ አልችልም። ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የሄሉ ቲዩብ ቤተሰቦች? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ተመልሼ መጥቻለሁ ቤተሰብ። ሰሞኑን እንግዲህ ሁሉም ወደ ሌላ ታሪክ ገብቷል እና ቤተሰብ፣ እኔም እንግዲህ የራሴን ነገር እንዳያችሁት ነው። ባልጠበቅነው ሁኔታ ነገሮች በጣም ውስብስብ ሆነውብናል እና እንግዲህ ምንም ማድረግ አይቻልም እና ቤተሰብ ዛሬ ደግሞ አብረን እናሳልፋለን። ዘርሽም ጠርቻለሁ የመጣ ነው። ሰላምም አለች። እንግዲህ አሪፍ ቆይታ ይኖረናል ቤተሰብ። የትም ሳትሄዱ ተከታተሉ። ለቤት አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አበረታቱን። ወደ ቀጣይ ቤተሰብ እንግዲህ ዘርሽ መጣል። ሰላም በላቸው። ሰላም ቤተሰብ እንዴት ናቸው? ሄሉ ጋር መጥቻለሁ። ቡና ምናምን እንጠጣ ምናምን ተባብለን እና እየጠጣ ነው። ፋንዲሻም አለ ምናምን ደስ ይላል ምናምን። ዛሬ እንግዲህ አብረን ልናሳልፍ ነው ማለት በቃ። ከዚህ በፊት ይህን ብዙ ጊዜ አድርገናል። የሀገር ጊዜ በደንብ እንጂ ተው። ሰላም የሆነ ቡና ልታፈላለን። ቁጭ በይኝ እና ቤተሰቦቻችን ዛሬ ይሄው እና አንድ ላይ እናሳልፋለን። ቡናም የደረሰ ነው። ፈንዲሻም አለ አብረን ከሆንም በኋላ ምን ተዘመክ ደስታ ትያለሽ ላይ በጣም ደስ ብሎኛል። እንዲያን ነገሮችን ብዙ ጊዜ አሳልፈናል፣ ግን አላ እንደዚህ አይነት ነገር ከተፈጠረ በኋላ ድጋሚ ወደዚህ መንፈስ ወደዚህ ፍቅር ስትገቢ ታሳልፊያቸው እያንዳንዱ ነገሮች በጣም ደስ ይላሉ። ምን ያክልም ዋጋ እንዳላቸው ምናምን ትረጃለሽ እና ደስ ይላል ብቻ ደስ ይላል ደስ ይላል ደስ ይላል እያለ ጫኔ ተመችቶኝ እኔም በጣም ምስጥሩኛል። ያንን ነገር በጣም ደስተኛ ነኝ በጣም እና ትቡ ና እስቲ ዛሬ ትቡ ምን እንደተሰማት ማወቅ እንፈልጋለን። ግድ ይላል ዛሬ ምን እንደተሰማሽ ያንቺን መስማት እንፈልጋለን። አልነገርሽንም እስካሁን። ነይ ቁጭ በይ። እሺ ንገሪያቸው ምን እንደሰማሽ። በመጀመሪያ የአንቺ ደስታ ይቀድማል እና እኔ አንቺን ደስ እንዲልሽ ነው የምፈልገው። በተረፈ ደግሞ በቃ እንደዚህ አይነት ድባብ ምናምን ታውቂኛለሽ፣ እወዳለሁ። በጣም ደስ ብሎኛል ዘርሽ እንግዲህ በድጋሚ ጥሪያችንን አክብረ ስለመጣ እናመሰግናለን። እንግዲህ ደስ ብሎኛል አጠቃላይ ማለት ነው። እና ዛሬ ደስታችንን አንድ ላይ እንድናከብር በሚለው ቡና እያፈላች ነው። መግዲት ብትኖር ደስ ይለን ነበር። እናውዬላት ነበር ትንሽ አሟ ስለነበር ነው የቀረችው። የእሱ እንደው ቤስት ጓደኛ የት ይቀራል? አይ ደስ ይላታል በጣም የደወለችው ነገሩን በእንደዚህ አይነት መልኩ ከአንቺ ጋር እንድገናኝ ምናምን ብዙ መስዋዕትነት ከፍላለች ከመጀመሪያው ጀምሮ እንዴት እንደ ሳስጨንቃት እንደነበር ግን ባለችበት ምናምን መክሊትዬ እንግዲህ አንድ አስተዋጽኦ አድርጋለች። ያው የነበረንንም ነገር ስለምታውቅ ሰራ ማለት ነው። ሰላም ረድታናለች ፍቅራችን
እዚህ አዲስ ሲኒሎ ታይማችን እንድንመለስ አርጋለች። አዎ በጣም እንጂ በጣም እግዚአብሔር ይመስገን። እንግዲህ እንግዲህ ለሁሉም ነገር እግዚአብሔር ይመስገን። ለእናንተ ደስ ብሎኛል። ዋና ነግሬሻለሁ፣ ያንቺ ደስታ ይቀድማል። ምንም ቢሆን በቃ ደስታሽን ነው እኔ የምፈልገው እና ደስ እንዲልሽ። አመሰግናለሁ ዳንቲ፣ በጣም አመሰግናለሁ። ተጫወቱ። እንግዲህ ቡና አይደርስም እንዴ? እያደረሰ ነው፣ እየፈላ ነው። ጨምሬ ነው የመጣው። ጸግሽ ያዝ ና ተባሲ ጆ ያዘ ደግሞ አቀማመጣችሁ እንዴት አባቱ ነው የሚያምረው! በእናታችሁ ዛሬ ሰንበት ሆኖ እንደዚህ እያከበርን በመሆናችሁ በቃ ትዝታ በጣም እየመጣብኝ ነው። ትዝታ ዘወትር ወደ እኔ እየመጣ ምናምን የሚለው አሁን በቃ በቃ በጣም ደስ ይላል። ማዘፈን ነበር እሱ ትዝታ የጋሽ ማሙድ ያው ሪሚክስ ተደርጎ ማን ዘፋኙ ማን ነው ራሱ ያወዛግባል። የእውነት ያወዛግባል። በጣም ብዙ ሰዎችን ይመስላል። አንድ ነገሮችን ምናምን ይገልጻል። ትቡ ቡናው ቆየብን እኮ ተፍ ተፍ እያለች ነው። ጥዑም ነው የሚባለው እንደዛ ይባላል። እንትን ጠላ ራሱ የዶሮ አይን ነው የሚባለው። አሪፍ ጠላ የዶሮ አይን ይባላል። ቡናም ይባላል እኮ አሪፍ ቡና የሆነ አለ። መልኩ ነው መሰለኝ መልኩ በመልክ እኮ ነው። አሁን እንትንም ጠላም አሁን በመልክ የዶሮ አይኑ መሰለ ጠላ ምናምን ይባላል። ዛሬ ግን አሸውደኝ። አንድ ሙዚቃ አለ። አሪ እኮ ድምፅ እኮ ነው። ይህ ድምፅ አስበሽዋል። በዘፈን ከዘፈን ኮ ነው ብቻዬን ሁላውኝ ይገርማቸው አለ። ኧረ ተው ግን ቢሆንም እኔ እንትን እላለሁ። ተው አንቺ ጠፋሽ። ምን እያልሽው ነው? ዝፈንልኝ። አንተ ስታሲዙኝ ነበር ብላ በነገር በማስያዝ ዘፈን ዝፈንልኝ ያለችኝ። አሁን ይህ ድምፅ በፊት ዘፈን ነበር እንዴ? ለዘፈን ይሆናል እንዲህ ሳይወፍር። ታዲያ እንደዛ ከሆነ እናዘፍነዋለና ደስ ያኛል ቢዘፈማ። አሁንማ ትሮጣለች ምትል ይመጣል። አይ እኛ ደግሞ በፊት እንዴት ነበር? ድሮ እኮ ለምን የሚለው መሰለኝ ይስረቀረቃል። ለምን እኛ እሷን አናዘፍናትም? እኮ እኮ መጀመሪያ ጠያቂን ተጠያቂ ማድረግ። እሱ ምን የሚለው መሰለኝ ድሮ እኔ ገላዋ ስል እሱ የገላዋ ልጅት ገላ ረበም በላ እሱ እና እኔ ነበር የምንቀባበለው። በእናታችሁ ደስ ይበል። እና ዛሬ ትዘፍንልኛለህ? እስቲ ለመስፈን እንሞክራለን። ካልሮጣችሁ ነው ግን። ኧረ ለምን እንሮጣለን? ትዘፍንልኛለህ? ዛሬ የትም አትሄድም። ዛሬ እስቲ አስብ፣ አስብበት እና ከዛ በኋላ ግን ታጅብኛለች ምናምን ያኔ አሁን ያልኩትን ማለት ነው ምናምን ማለት ነው የተቀባበለ ምናምን ከሆነ ታዚ እሱን እኮ ነው እንዴ ለምንጠ
ለምን አይደለም አሁን ምን ለምን በሰላም ምንድነው አልገባኝም ማለት ለምንድነው አሁን ለምንድነው የመጣው የራስሽን ህይወት ምናምን ትላለህ እንዴ ትላንት እኮ አባረን ወደ ቤቴ ላከኝ ይሄን ማወቅ አለብህ አንቺ የራስሽን ህይወት ይገሩሽ ለምን የራስሽን ህይወት ምንድነው ይኖርኩት አልገባኝም ምንድነው አሁን ለምንድነው ምንድነው አልገባኝም ለምንድነው ይመጣ እንደዚህ ቪዲዮ አንድ ላይ እየሰራ አሁን ቆይ ምን ይያልከኝ ነው ምን ብለህ ነው ትላንት እኔ እኮ አንተን ትላንት ላናገረ ነበር እስከ ቤት ድረስ ሄድኩት ግን ምን ብለህ ነበር ይመለስከኝ አሁን ቆይ ምንድነው አሁን እኔ ስለመጣ አሁን መመለስ ነው አልገባኝም ለምንድነው የመጣው አሁን ለምንድነው መመለሰው እኔም ላስጠነቅቅሽ ፈልጌ ነበር ደሞ ማላቅ እንደበሰሽ ሁሉ እንደምትገራኝ እንደምታወራ አቃሉ እና ተቆ አሁን እሺ አሁን ለምን የሆነ ማለት ነው በቃ አንቺ ተከራከሽ ማሳመን ስለምትች እኔ ብቻ ወላሂ ምንድነው ተከራከረ ምን ዝም ስላለ በቃ ምን ይያልክ ነው ቆይ አልገባኝም ምን ይያልክ ነው ለተኛ በቃ ምን ይያልክ ነው አንተ ኮና ራስህ ኮና ያለው አሁን አለ ኮትላንት ማለት ነው በቃ አትምጪ ለሊቱቷን ራስ አሽማቀሻት ነው እሱ ኦኬ እኔ እንዳለክ ስለ ፈለክሽ ደግሞ ተራሱ ስም እኔ ይሄን አሁን በኋላ ማለት ነው ልነግርሽ ላስጠነቅቅሽ ነው የመጣው እናቲ ሲጀመር ማለት ነው እኔ አክብሬ ነው እስካሁን ማለት ነው አሁን ምን ምን አርጊ ነው የምትለኝ አሁን መተ ደሞ ሌላ ነገር ቆይ አንተ ሲጀመር እንዴ ልመጣች አልክ ምንድነው ማን ነግሮ ነው ሲጀመር የመጣው አንቺ ለምን እንደሆነ የምትመጪው ቆይ አንቺ ስትመጪ ብቻ ነው እንትኑ ናቲ እስቲ ተረጋጋ በቃ አረ ትቡ እኔ እኮ ምንም እኮ እጂ በቃ እኔ ቆይ አሁን ምን ይፈጠር ነው የምትለው አልገባኝም ምንም እንዲፈጠር አልፈልግም እኔ አይሽን አጣጥፊ በቃ እኔ ጋር ትላንት ቆይ ምንድነው አልኩ ናቲ ምን ብለ ነው እኔ መለስከኝ ንገረኝ እስኪ ምን ብለ ነው መለስከኝ ከትላንት በፊት ምን አይነት ቪዲዮ ሰርተሽ ነበር ማለት እሺ አሁን ቆይ ፍቅራችሁን አድሳችሁ እየኖራችሁ ነው አይደል እኔ ምን እንዳደርግልሽ ነው አንተ አለክ አይደል እንዴ ገና ሲሄድ እግሯን ያጠበከኝ ገና ማለት ነው አቅፊያት አቅፊያት ቀለበት ነው ማስላት ምን አገባሽ እስቲ እሱን እና አለና ቀለበት ልታስርላት እና አለና እሱን ስታስርላት ምንድነው የምታስረው አንተ ራስህ እኮ ነህ ሲጀመር እኔን የጠራኸኝ ከአሁን በኋላ ማለት ነው እነግርሻለሁ እኔ ሲጀመር ማለት ነው እነግርሻለሁ ምንድነው የምትናግረኝ ምንድነው የምትናገረኝ እኔ እኮ ነው የምለው ለምንድነው እኔ የምገባው ሞጣ ተከታተልኩ አንተ ስለማለ ትከታተለኝ እኔ መች ተከታተልኩ አላለም ጭራሽ እና አሁን ለምን መጣህ አሁን ለምን መተህ ነው ትላንት ነው አብራችሁ እያላችሁ ከአሁን በኋላ ካሁን በኋላ ምን ነው የምታስጠነቅቀኝ? ምንድነው ምንድነው ማልደርሰው? እሺ ቆይ አንቺ ሄድ ቆይ ምን ይፈጠራል? ራስህ እኮ ነው ጆስ ምን ይፈጠራል? ራስህ ነው ምንድነው የምትበጠብጥ? ራስህ እኮ ልክ ስራ እየሰራ አይደለም። አረ ትላንት እኮ ነው ትላንት እኮ አላለም ስቡ ጭራሽ ሄድ እኮ ቤት እግሯን እያጠበ ነው የጠበቀኝ። አሁን አንቺ ጭራሽ ምን አደረግን እኛ? ምን አደረግን? ምን ያደረግነው ነገር አለ? ቡና ነው ቁጭ ብለን የጠጣነው። ምን አደረግን? ምን አደረግን ንገረኝ። ኖርማል ነው መቼስ ካንተ አስር ጥፍ ይሻላል። በዛ ደሞ ትከራከራለች እና እግር ማጠብ ምን ችግር አለ? እግር ማጠብ በጣም ደስ ይላል። ቀለበትም ብሰርላት እሱን እና ያለና ገና ማለት ነው ከሷ ጋር ያልጨረስነው ፕሮግራም አለ ማለት ስለበጠበጥ አረ ወክ እና ያለና እና ያለን እሷ ተናግራለች እኮ ሁሉን ነገር አንተ እኮ ነው እኔ ሁሉ አለው እስኮ ምንድነው አንተን የሚከተል ለምንድነው አለው ውስጥ መገባው አንቺ እኮ ነሽ ማን ነው አለው ውስጥ የገባው ታውቂኛለሽ አቃለው በደም አሁን አወኩ ግን በጣም አንዳንድ ነገሮች ማለት ነው አንዳንድ ነገሮች ሲፈጠሩ ማለት ነው የሰው ማንነት ታቃለ እኔ እስካሁን የማይማቅ መስሎኝ ነበር አንዳንድ ቢሆን መንታ ይደረግሽ ታዲ ቢባሉስ መጣ ቤት ድረስ መጥቶ ቤት እንደሆነ እኮ አቃለ ማንም ሲነገረኝ ናት ለከ ስራዬ ፈራ አደረ በጣም አመሰግናለሁ ምንድነው የምታመሰግነኝ ምንድነው የምታመሰግነኝ ራስህ በገዛ መተህ ተመለሰ ደሞ እኔን ተናግረ ተመለሰ ምንድነው የምታመሰግነኝ ስለም ሆኖ ነው ስለም ሆኖ አንድ ላይ ነኝ ስለኝ እንደውም ለማየት ብዬ ነው የመጣሁት አረ ይመቻቹ ለምን ሲጀመር ልታይ መጣክ አው ቆጣይም እንዴ አያምሩም እንዴት ነው እንዴት አየው አልወደድከው አንተ በጣም ትቀልዳለሽ ያንተ አንተ አንተ ስታደርግ ላንተ ኖርማል ነው የኔ ግን ላንተ በጣም ከብዶ ነው እሺ ራስሽን ማርጊ ለምን መጣሽብኝ ታዲያ ቤት ነው
በጣም ትገርማለህ ግን ጓደኝነት እንደዚህ አላየውም ነበር ናዲ አንተ እኮ ጓደኛዬ ናት ብለህ ነው ለኔ ነገርከኝ ጓደኛዬ ናት ብለህ ነበር ከዚህ በፊት አመጣሃት አሁን ግን እኮ ምታደርገው ነገር ማለት ከጓደኝነት የዘለለ ነገር ማለት ነው ቪዲዮ እየሰራ ነው የምን ቪዲዮ ነው የምትሰራው የምን ቪዲዮ ነው አልገባኝም ምን ለማድረግ ነው ቪዲዮ ምስ እንደዛ አይነት ቪዲዮ እንዴት ነው የምትሰራው አንተ እኮ ነው እዚህ ውስጥ ከፋፍተው ነው የከተከኝ ታውቃለህ የጓደኛዬ ነገር ነው የገረመሽ አንቺ ከፍቅረኛሽ ጋር ጊዜ ያሳለፍሻል ለምን ነው የሚገርምሽ ለምን አላሳልፍም እንዴ በደንብ አድርጌ አሳልፋለሁ ታዲያ እኔ ከጓደኛዬ ጋር በደንብ አድርጌ ነው ማሳልፈው ከፈለኩት ከጠላቴ ጋር ምን አገባሽ አንቺ ታዲያ ለምን ነው ማገባኝ አንተ ላልቅስ ይሄ ነው እንትን አለሽ ቢል አልቅስ በእናቲ በእናቲ ተው እያንዳንዱ ስቴፕ ውስጥ የከተትከኝ አንተ ሆነ ያመሰግናለሁ ምንድን ነው የምታመሰግነኝ ምንድን ነው የሚያመሰግነኝ አማ እሺ አትጩይ ቀስ ብላችሁ አውሩ እንዴ እሺ አሁን ምን ይፈጠር ነው የምትይው ምን ይፈጠር ነው የምትይው ልክ ስራ እየሰራችሁ አይደለም ናቲ አንተ የምትከክል አይደለም ሰላም ብርታኔ ለማን አንቺም ቢሆን ማለት ነው ያሉን ነገር በተንሰራት መነጋገር ነው እንጂ አብርተን ፈተናል እኮ አሁን ተመልሶ ምንድነው እሺ አመሰግናለሁ ይሄን ልነግርሽ ነው አንቺ ምንድነው የምታመሰግነው አመሰግናለሁ አመሰግናለሁ ምንድነው የምታመሰግነኝ ምን አይነቱ ነው ሰው ሰላም ያለውን መጥቶ ሰውን ይበጠብጣል እንዴ እሺ አንቺ ሱጋ ለምን ነው እኔ በቃ አላ አብረን እንድንቀጥል ከንጋ ለሙን አውርተን ነበር እሱ ጋር ሄደሽ እሱ ከማንም ጋር ሊሆን ይችላል እድረስ ሄደሽ ነው ግን በቃ እኔ ከሰው ሰማው በቃ ተደውሎልኝ ነበር እኔ የሚያደርገው ነገር በእልን ያደረገ እንደሆነ አቃለሁ በቃ በዛ ሰዓት ተናደድኩኝና ሄድኩኝ በቃ ከሰው ጋር እንደሆነ ሰምቼ ነው ሄድኩት በቃ እንጂ ሌላ ነገር አይደለም ኮም ይነሃል እኮ ማለት አንቺ ለሱ ይነሃል ውስጥ የሆነ ስሜት ባይኖርሽ ማለት ቤቱ ድረስ ሄደሽ እንደ ያን ነገር አይፈጠርም ነበር ያው ከኔ ጋር ነሽ አሁን አይደል አንቺ እና መሄዱ ለምን አስፈልገሽ ይላል ሄደሻል እንዴ ለምን ሄድሽ ከኔ ጋር ዝም ብለሽ እኔ ዝም ብዬ አይደለም በቃ እኔ አበቃ እንደዛ አይደለም በቃ እኔ ምንም ማድረግ አልችልም በቃ ውስጤ ስር ያለውን ማስወጣት አልቻልኩም በቃ ልረሳ ሞክሬ ነበር በቃ ግን ልረሳ አልቻልኩም በቃ ውስጤ ስር አለ ምንም ማድረግ አልችልም በቃ ባንዴ ላንዲ ፈንቅዬ ላወጣ አልችልም እንዲ ባንዴ የተገነባ ነገር አይደለም በቃ የሚያስኬድ ነገር እኮ እንደዛ ነገር ይፈጠርስ ይረዳስ ስላሉ ግን ቤት ድረስ ይደስ እኔ ጋር ለመከተል ይያሰብ እንደዛ አይነት ነገር ውስጥ ደግሞ መግባት ያለብኝ ምን ላርግሽ እኔ ምን ማድረግ ይችላል በቃ እኔ ልቤ ላይ የተሰማኝ ነገር ነው ሂጅ ያደረኩት እኔ ልቤ ላይ የተሰማኝ ነገር በቃ እኔ በቃ ምንም ማድረግ አልችልም እኔ በቃ ባንዴ ልረሳው አልቻልኩም ምንም ማድረግ አልችልም በቃ ባንዴ ልረሳው አልቻልኩም ቀስ በቀስ ነው በቃ ምረሳው ግን በቃ አሁን ልረሳው አልቻልኩም ውስጤ ስራ አለ ምንም ማድረግ አልችልም አንተ ራስህ ድሮ እንዴት እንድትሰቃዩ ምንም መጣቀው ነገር የለም ቡናውን እንጠጣበት በቃ ታርፉት በምን ሞራታችን ቡና እንጠጣለን አትናደድ በእናትህ አንተ እንዴት አናደኝ ይችላል በቃ ከኔ ጋር እናውራ እንዲህ ቢያንስ የነበረንን ነገር ተማምነን ወደ ኋላ እንመለሳለን እንደዛ ነበርን አይደል አሁን ላይ ደግሞ እንደገና ከኔ ጋርም እዚህ እንትን ያልች እሱ ጋርም ቤት ድረስ የሚያስኬድስ ይሄ ለኔ በጣም ይከብድ ነው ማለት ነው። ምንም ቀኑን ጀምሬ በእናታችሁ ምን ማድረግ ይችላል? እኔ ቆይ በእኔ ቦታ ሆናችሁ አስቡ። እኔ ምን ማድረግ ይችላል? በቃ እኔ እሱ የሱም ያደርጋቸው ነገር እንዴት ውስጥ ነው የገባው? እሱ እዚህ ጋር መምጣቱ ማለት ነው። እሱ የሱ መምጣት አግባብ አይደለም። ይሄ ለወቅሶ እየሞከረ ነበር። ግን አንቺ እዛ እሱ ጋር ድረስ ቤት ድረስ የምትሄጂበት ነገር ካለ እሱ እዚህ ማይመጣበት ኬዝ ምንድነው? እኔ አፌን ያዘኝ ነገሩላ አንቺ እሱ ጋር ሄደሽ እንደዛ ያያርክስ እሱ አንቺ ጋር መጥቶ እንዴት እንዲያርክ ማለት ይከብዳል ከዛም አንቺም ይርስ ነው እሱ ጋር እኔ ኮዚ ጋር አለ ነገሩ ቢያንስ ያን የነበረንን ነገር እናርም አብረን አሪፍ ነገር አሪፍ ጊዜያቶች እናሳልፍ ወደ ፍቅራችን እንመለስ ይያርኩስ በዛው ኩል እንደዛ አይነት ነገር እየተፈጠረ ከሆነ ደግሞ አስቢው አላቅም በቃ ምንም ነገር ምንም ነገር አላቅም በቃ እኔ እሱም በቃ ነው አላቅም በቃ ተቦኔ እሱ ለራስ አልቻልኩም በቃ ዝጋው ካሜራውን በቃ እንጂ ዝጋው ጸግሽ አንተ ዝጋው በቃ ዝጋው